እዚህ በኋላ ዩቲዩብ ላልሰራ እችላለሁ። እንዳትፈልግ በፍቅር ለምትከታተሉኝ ስጠፋ ለምትፈልጉኝ ሁላችሁም አመሰግናለሁ። እና አሁን በአጠቃላይ የገባሁት ያው ስልክ ተወስዶባታል። እዛ ላይ ደግሞ ሲጽፈው ትንሽ አብዳለች መሰለኝ። አዎ የኔ ሀረካት መሆነውን ሁኔታ አይቶ ነው እንደዛ ብሎ የጻፈው ልጅ። ትክክል ነው። ይሄ ስልክ የተያዘው የሚሾፍረው ባጃጅ ቦርሳውን አነሳው ሊከጥለት የወሰደው ልጅ ነው። ባለሱቁ ነው ያወቀኝ። እሱ እኔ ጓደኛዬ ነው። አንዳንድ ትዕዛዞች ሰርፕራይዝ እቃዎች ሲኖሩ እሱ ጋር ስለምገዛ ተቀበለው። ገባችሁ? ስልኩን ተቀብሎ ይቺ ልጅ አውቃታለሁ ምናምን ብሎ እሱ የራሱ ነው የጻፈው። ሞባይል ቤት አለው ልጁ ማለት ነው። እና እኔ ፖስቱንም አላጠፋሁትም አለ የተፖሰተው። ግን በቃ የተፈጠረው ይሄ ነው። እኔ አላበርኩም፣ ግን ትንሽ አሞኛል ስላችሁ ህመም ማበድ ምናምን አይደለም። አላደለ አንዳንዴ ሰላም ሳይኖር የሚሰማችሁ ስሜት አለ፣ እሱ ነው። እና አላብርኩም ለማለት ያክል ነው። ወደ 50 ሰው ሼር አድርጎታል። የጉራጌ ግሩፕ ላይ ተፖስቷል። እኔ አይቻለሁ።